በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ያውቃሉ የተሰኘው ይህ ተከታታይ ትምህርት በእምነትና በማህበራዊ ህይወትም ጭምር በብዙሃኑ ዘንድ ጎልተው የማይታወቁ ቃላትን ህግጋትን ስርዓታትንና አባባሎችን የምንተረጉምበትና የምናውቅበት ጾታ ምእመናን ቤተክርስቲያን በህግና በስርዓት እንድትመራ ልዩ ልዩ መሪዎችና መመሪያዎች ተሰጥተዋታል። ኤፌሶን 4:11 ዮሐንስ 5:4 አንድምታውንም ጭምር ይመልከቱ። የቤተክርስቲያን ተከታዮች ሁሉ ልዩ ልዩ የአገልግሎት ጾታ አላቸው። በቀዳሚነት የሚጠቀሱት የቤተክርስቲያን መሪዎች አስተማሪዎችና ጠባቂዎች ካህናት ናቸው ወይንም ተብለው ይጠራሉ። ምእመናንም ከአምላካቸው እንደሚሰጣቸው ልዩ ልዩ ስጦታና የአገልግሎት መጠን በተወሰኑ የአገልግሎት ቦታዎች ይቀመጣሉ። ኤፌሶን 4:11 የሐዋርያት ሥራ 20:1-3 በቤተ ክርስቲያናችንና በጠቅላላው በኦርቶዶክሳውያን አብያተ ክርስቲያናት የቤተ ክርስቲያን የበላይ መሪና ራስ በቅዱስ ፓትርያርኩ ሊቀመንበርነት የሚመራው የኤጲስቆጶሳት ወይንም የጳጳሳት ጉባኤ ወይንም ቅዱስ ሲኖዶስ ሲሆን በሀገረ ስብከት በአውራጃ በወረዳ እንዲሁም በእያንዳንዱ አጥቢያ ቤተ ክርስቲያን የሚሰየሙ ኤጲስቆጶሳት ቀሳውስት ዲያቆናትና ምእመናን መዋቅሩን ጠብቀው እንደየስጦታቸው መጠን አገልግሎት አላቸው። የተጠቀሱት ሁሉ ማለትም ካህናት ምእመናን መነኮሳት በጠቅላላው በወል ስማቸው ወይንም በጋራ መጠሪያቸው ጾታ ምእመናን በመባል ይታወቃሉ። የምእመናን ክፍሎች ወይም የቤተ ክርስቲያን አባላት ወይንም አካላት ማለት ነው። ሁሉም ጾታ ምእመናን በየድርሻቸው ኃላፊነት ቢኖራቸውም በተለይ የቤተ ክርስቲያን ወይንም የምእመናን መሪዎችና ጠባቂዎች ካህናት ስለ ቤተ ክርስቲያን ወይንም ስለ ምእመናን ሕይወት በቀጥታ ተጠያቂዎች ስለሆኑ ቤተ ክርስቲያን በተገቢው መንገድ አገልግሎቷን እንድታከናውን ተከታዮቿ የተሟላ መንፈሳዊና ማህበራዊ አገልግሎት እንዲያገኙ በመንፈሳዊውና በማህበራዊው ዕውቀታቸው እንዲበለጽጉና በእምነታቸው ጸንተው ዓለምን አሸንፈው የተሰቀለውን ክርስቶስን እያመለኩ በፍቅርና በሰላም እንዲኖሩ በመጨረሻም ለዘላለማዊው ሕይወት እንዲበቁ ነቅተውና ተግተው መጠበቅና መቆጣጠር ይኖርባቸዋል። ካህናት ማለት ነው። ይህ ማለት ሁሉም ካህን፣ ሁሉም መነኩሴ፣ ሁሉም ባህታዊ ወዘተ መሆን አይችልም። ለሁሉም ልዩ ልዩ ስጦታና ምርጫ ስላለው አንዱ ካህን ሌላው ምእመን፣ ሌላው መነኩሴ፣ ሌላው ባለትዳር ወዘተርፈ ነው። ስለ ጾታ ምእመናን አከፋፈልና ዝርዝር የሚከተለውን ይመልከቱ። የጾታ ምእመናን ልዩ ልዩ አከፋፈል። ጾታ ምእመናን ሶስት የተለያዩ አከፋፈሎች ቢኖሯቸውም በብዙ ምሁራን ዘንድ ተቀባይነት ያለው የጾታ ምእመናን አከፋፈል የሚከተለውን ይመስላል። አንደኛ፣ ካህናት ማለትም ዲያቆናት፣ ቀሳውስትና ኤጲስቆጶሳት። ሁለተኛ፣ መነኮሳት ማለትም ዓለም በቃኝ ብለው ክርስቶስን በሙሉ ልብ የተከተሉ መነኮሳት ሴቶችም ወንዶችም። ሶስተኛ፣ ምእመናን ስልጣነ ክህነት የሌላቸው ወንዶችም ሴቶችም ወጣቶችም ሽማግሌዎችም ሁሉ ምእመናን ይባላሉ። ስለዚህ ካህናት፣ መነኮሳትና ምእመናን በመባል ይከፈላሉ ማለት ነው። በአጠቃላይ ጾታ ምእመናን ይባላሉ።
سلزي صوتا مؤمنان مالت يبيت كريستيان أكالات يبيت كريستيان أبالات وينم يمؤمنان كفلوش مالتنو منج حبتاتشننا سرعاتو جز سلاسة عند اسك سلاسة هولت